ሰላም ጤና ይስጥልኝ የዚህ ቻናል ተከታዮች እንደምን ናችሁ? በዛሬ ቪዲዮ የማሳያችሁ ሲምፕል ካልኩሌሽን የሚሰራ የአንድሮይድ አፕሊኬሽን አንድሮይድ ስቱዲዮ ላይ እንዴት ዴቨሎፕ እንደምናደርግ ይሆናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያ አንድሮይድ ስቱዲዮአችንን ከፍተን ፋይል የሚለው ሜኑ ላይ እንሄድና ኒው ፕሮጀክት የሚለውን እንመርጣለን። ከዚህ በኋላ ኢምፒቲ አክቲቪቲ የሚለውን ከመረጥነው በኋላ ኔክስት እንለዋለን። ዘን የአፕሊኬሽን ስማችን ለምሳሌ ካልኩሌተር እንበለው። ከዚህ በኋላ የፓኬጁ ስም አሲቲዝ እንዳለ ይሆናል። ሎኬሽኑን አልቀይረውም። እናንተ ግን ከፈለጋችሁ ሌላ ሎኬሽን ላይ ማድረግ ትችላላችሁ ማለት ነው። ስለዚህ ይህን በተን በመጫን ሎኬሽኑን መቀየር ትችላላችሁ። ላንጉጁን ጃቫ ነው። ጃቫን ነው የምጠቀመው። ዘን እዚህ ጋር ሚኒመም ኤፒአይ 4.03 ከዚህ በላይ ላሉ የአንድሮይድ ኦፕሬቲንግ ሲስተም ላይ ይሄን አፕ ረን ማድረግ እንችላለን ማለት ነው። ከዚህ በኋላ ፊኒሽ የሚለውን በተን እንጫናለን። እዚህ ጋር እንደምትመለከቱት ቢውልድ ኮምፕሊትድ ሰክሰስፉሊ ብሎናል። ስለዚህ አፕሊኬሽኑ እዚህ ጋር እንደምታዩት በስርዓት ክሬትድ ሆኗል። አሁን የምወስዳችሁ ዩዘር ኢንተርፌሱን ወይም ሲምፕል ካልኩሌተራችን ዩዘር ኢንተርፌሱን ዲዛይን ወደ ማድረግ ይሆናል። ይህን ለማድረግ አፕ የሚለው ፎልደር ውስጥ እንገባለን። አርኢኤስ የሚለው ፎልደር ውስጥ ሌአውት የሚለው ፎልደር ውስጥ ገብተን አክቲቪቲ አንደርስኮር ሜይን የሚለውን ኤግዜኤምኤል ፋይል ኦፕን እናደርጋለን። ይሄ ኤግዜኤምኤል ፋይል ጠቀሜታው ምንድነው? ዩዘር ኢንተርፌሱን ዲዛይን ለማድረግ የሚያስፈልጉ ኮዶችን የምንጽፍበት ቦታ ነው ማለት ነው። ስለዚህ እዚህ ጋር ሞዲፊኬሽን የማደርግ ይሆናል። እዚህ ጋር እንደምታዩት ኮንስትሬንት ሌአውት ነው ያለው። እኔ በሊኒየር ሌአውት ሪፕሌስ አደርገዋለሁ። ሊኒየር ሌአውት እንዴት ነው ኤሌመንቶቹን የሚያስቀምጠው? መጀመሪያ የጻፍነውን ኤሌመንት መጀመሪያ ላይ ዲስፕሌይ ይሆናል። ሁለተኛ የተጻፈው ሁለተኛ ላይ ዲስፕሌይ ይሆናል። ሶስተኛ እየቀጠለ ይሄዳል በኦርደራቸው መሰረት ማለት ነው። ስለዚህ ከታች ያስቀመጥነው ኤሌመንት ከታች መጨረሻ ላይ ነው ሊኖር የሚችለው። መጀመሪያ ላይ የተጻፈ ኤሌመንት መጀመሪያ ላይ ፕሬዘንት ይደረጋል ማለት ነው። ስለዚህ እዚህ ላይ ሊኒየር ሌአውት ሁለት አይነት ኦሪየንቴሽን አለው፣ ቨርቲካል እና ሆሪዞንታል። ቨርቲካል ከሆነ ኦብጀክቶቹን ኦር ኤሌመንቶቹን የሚያስቀምጠው ላይን ባይ ላይን ነው ማለት ነው። የመጀመሪያውን ኦብጀክት ያስቀምጣል የመጀመሪያው ላይን ላይ፣ ዘን የመጀመሪያው ኦብጀክት ሲያልቅ ከስሩ ደግሞ ሌላኛው ኦብጀክት፣ ዘን ከስሩ ሌላኛው ኦብጀክት፣ እንደዛ እያለ እስከታች ድረስ የሚወርድ ይሆናል ማለት ነው። ሆሪዞንታል ካልነው ግን ሆሪዞንታሊ የመጀመሪያው ኦብጀክት፣ በራይት ሳይድ ደግሞ ሁለተኛው ኦብጀክት፣ በራይት ሳይድ ሶስተኛው፣ አራተኛው እያለ የሚቀጥል ይሆናል ማለት ነው። ስለዚህ ቨርቲካል ኦሪየንቴሽን እዚህ ጋር እጠቀማለሁኝ። ዘን እዚህ ጋር ይሄ ኮድ አያስፈልገኝም፣ ሊኒየር ሌአውት አያስፈልግም። ይሄን ካደረኩኝ በኋላ መጀመሪያ ወደ ዲዛይን ይወስዳችኋለሁ። ዲዛይን እንደምታዩት ባክግራውንዱ ዋይት ነው፣ ነጭ ነው። ስለዚህ ያንን መቀየር እችላለሁ። ለምሳሌ ባክግራውንዱ ሰማያዊ እንዲሆን ፈለኩኝ። ስለዚህ ባክግራውንድ የሚል አትሪቢዩት ላይ እንገባና እዚህ ላይ ከለር የሚለውን እንመርጣለን። እዚህ ውስጥ ለምሳሌ ይሄን ከለር ሴን ማድረግ የፈለኩት እዚህ ጋር እንደምታዩት አሁን ባክግራውንዳችን ተቀይሯል ማለት ነው፣ ሰማያዊ ሆነ። ሌላኛው ሊኒየር ሌአውት ውስጥ አንድ ኤሌመንት አለኝ፣ ቴክስት ቪው ነው። ከውስጡ ደግሞ ሄሎ ወርልድ የሚል ቴክስት አለኝ። ይሄንን ቴክስት አልፈልገውም። ለምሳሌ እኔ ከላይ የካልኩሌተሩ ታይትል እንዲኖር ከፈለኩ ለምሳሌ ሲምፕል ካልኩሌተር እለዋለሁ። ይሄ ቴክስት ከላይ መጀመሪያ ላይ ይጻፋል ማለት ነው። እዚህ ጋር ምናልባት ዙም አደርገዋለሁ ላይታያችሁ ይችላል። ስለዚህ እዚህ ጋር ሲምፕል ካልኩሌተር የሚል አለ። ፎንቱ ትንሽ ነው። ፎንቱን መጨመር ከፈለኩ አትሪቢዩት ላይ ገባና ቴክስት ሳይዝ የሚል አትሪቢዩት ፈልጋለሁ። ቴክስት ሳይዙን ለምሳሌ 36 ላድርገው። እንዲሁም የቴክስታችን ከለር መቀየር እንችላለን። ስለዚህ ያንን ለማድረግ ቴክስት ከለር የሚል አትሪቢዩት እንፈልጋለን።
ቴክስት ከለሩን ለምሳሌ ይሄኛውን ከለር ማድረግ ከፈለኩ በዚህ ወይ ሪፕሌስ ማድረግ እችላለሁ። ፕላስ ሌላኛው የቀረኝ ምንድነው እዚህ ጋር እንደምታዩት አላይንድ የተደረገው ቱ ዘ ሌፍት ነው። ሴንተር አላይን እንዲሆን ከፈለኩ ግራቪቲ የሚል አትሪቢዩት ፈልጋለሁ ወደ ላይ እቺ ላይ ስለዚህ እዚህ ጋር ግራቪቲ የሚለው አትሪቢዩት ውስጥ ገባና ሴንተር አድርገዋለሁ ማለት ነው። ቲክ አድርገዋለሁ። ስለዚህ ኢሚዲየትሊ ወደ ሴንተር ይሆናል ማለት ነው። ነገር ግን መጀመሪያ ማድረግ ያለብኝ ነገር ይሄንን ሌአውት ዊድዙን ራፕ ኮንቴንት የነበረውን ማች ፓረንት እለዋለሁ። ስለዚህ እንደምታዩት ሴንተር ላይ ዲስፕሌይ ይሆናልኝ ማለት ነው። ከዚህ በኋላ ሁለት ነምበሮችን የሚቀበል ኤዲት ቴክስት ክሬት አደርጋለሁ። ለኤዲት ቴክስቶቹ ደግሞ የየራሱ የሆነ ቴክስት ቪው አሳይን አደርጋለሁ ማለት ነው። ቴክስት ቪዎች ስለ ኤዲት ቴክስት የሚናገሩ ቴክስቶች ናቸው ማለት ነው። ስለዚህ የመጀመሪያውን ቴክስት ቪው ስለ መጀመሪያው ኤዲት ቴክስት የሚያወራው ቴክስት ቪው እሱን ለማስገባት እዚህ ላይ ቴክስት ቪው የሚለውን ስቤ እዚህ ከስር ማስቀመጥ ነው የሚጠበቅብኝ ማለት ነው። እዚህ ጋር እንደምታዩት አስቀመጠልኝ። የቴክስት ቪው ቴክስት መቀየር ከፈለኩ እዚህ ጋር ቴክስት የሚል አትሪቢዩት አለ። ያንን አትሪቢዩት ቫልዩን መቀየር ነው ማለት ነው። ለምሳሌ ነምበር 1 ልበለው፣ ነምበር 1። ስለዚህ የመጀመሪያው ቴክስት ቪው ቴክስቱ ነምበር 1 ነው። ስለዚህ ይህንን ቴክስት ሳይዙን መጨመር ከፈለኩኝ ቴክስት ሳይዝ የሚለው ጋር ገባለሁኝ። ለምሳሌ 24 ላድርገው እና ቴክስት ከለሩን ዋይት ላድርገው። እዚህ ላይ ባክግራውንድ ላይት የሚለውን እመርጣለሁ። እዚህ ጋር እንደምታዩት ዋይት ነው ማለት ነው። ይሄን ካደረኩኝ በኋላ ከዚህ በታች ደግሞ ኤዲት ቴክስት አደርጋለሁ። ስለዚህ ኤዲት ቴክስቶችን አድ ለማድረግ እዚህ ጋር ፕሌን የሚለውን መምረጥ እንችላለን። ቁጥር ብቻ የሚቀበልልን ስለሆነ ነምበር የሚለውን እዚህ ጋር እሱን ማስገባት እንችላለን ማለት ነው። ነምበር ኤዲት ቴክስት እዚህ ጋር አድ ይሆንልናል ማለት ነው። ይሄን ካደረግን በኋላ ጀስት ኮዱ ላይ ሄደን ዳይሬክትሊ እንትን ማለት እንችላለን። እዚህ ጋር እንደምታዩት ሁለቱን ኤዲት ቴክስቱን እና ቴክስት ቪዋችንን አድ አድርጎልናል። ከላይ ያሉትን ኮፒ አድርጌ ፔስት አድርገዋለሁ። ዘን አይዲያቸውን የምቀይር ይሆናል። የመጀመሪያው ቴክስት ቪው አይዲው ቴክስት ቪው የሚል ነው። ኤዲት ቴክስቱ ደግሞ አይዲው ኤዲት ቴክስት የሚል ነው። ሁለተኛው ቴክስት ቪው ደግሞ ቴክስት ቪው በሌት ቱ ልበለው። ኤዲት ቴክስቱ ደግሞ ኤዲት ቴክስት ቱ ልበለው። ስለዚህ አይዲውን ቀይሬዋለሁ። በተጨማሪ የማደርገው ነገር ምንድነው? ለዚህ ኢንፎርሜሽን ማይሰሩ የማደርገው ነገር ምንድነው? እዚህ ጋር ከለራቸውን ኦልሬዲ ከዛኛው ኮፒ ስላደረኩት ከለሩን አምጥቶልኛል። እዚህ ጋር እንደምትመለከቱት ይሄኛው ቴክስት ቪው ነው። ከስር ያለው ደግሞ ይሄ ኤዲት ቴክስት ነው። ይሄኛው አጌን ቴክስት ቪው ነው። ይሄኛው ደግሞ ኤዲት ቴክስት ነው። ከዚህ በታች ደግሞ ሪዛልት የሚል ቴክስት ቪው ማስቀመጥ ይሆናል ማለት ነው። ስለዚህ እዚህ ብዬ ቴክስት ቪው ማች ፓረንት ራፕ ኮንቴንት። ስለዚህ ቴክስቱን እዚህ ጋር መጻፍ እችላለሁ። ቴክስቱን ለምሳሌ ሪዛልት ልበል፣ ሪዛልት ኮለን። ስለዚህ ሪዛልቱ የሚጻፍበት ኤዲት ቴክስት ነው ማለት ነው። ስለዚህ ከስር እዚህ ጋር ያስቀመጠልኝ አጌን ፎንት ሳይዙን ፎንት ከለሩን መቀየር እንችላለን። ፎንት ከለሩን ለመቀየር በዚህ ጋር ለምሳሌ ፎንት ከለሩን በዚህ ማድረግ ከፈለኩ ይሄንን እመርጣለሁ። ፕላስ ፎንት ሳይዙን ደግሞ ለመቀየር ፎንት ሳይዝ ላይ ገባና እዚህ ጋር 24 አድርገው። ስለዚህ 24 ሆነ ማለት ነው። ሪዛልቱ እዚህ ጋር ጎን ላይ የሚጻፍ ይሆናል ማለት ነው። ይሄን ካደረኩኝ በኋላ አሁን በመጨረሻ የሚቀረኝ ምንድነው? በተኖች ናቸው። ስለዚህ አድ የሚያደርግ በተን፣ ሰብትራክት የሚያደርግ በተን፣ ዲቫይድ የሚያደርግ እና መልቲፕላይ የሚያደርግ በተን። ስለዚህ 4 በተኖች ያስፈልጉኛል። በተጨማሪ ደግሞ ኤዲት ቴክስቶቹን ክሊር ኦር ካንሰል የሚያደርግልኝ አንድ በተን እጨምራለሁ። ስለዚህ 5 በተን ያስፈልገኛል ማለት ነው።
ስለዚህ የመጀመሪያውን በተን እዚህ ጋር አድ አደርጋለሁ። የበተኑን ስም እዚህ ጋር ሞዲፋይ ማድረግ እችላለሁ። ስለዚህ በተኑን ቴክስት ሞዲፋይ ለማድረግ ቴክስት የሚለው ላይ ይሄንን አጠፋና ለምሳሌ መጀመሪያው ቴክስት አድ ልበለው። ሁለተኛውን በተን እንደዛው ድራግ አድርጌ እዚህ ጋር ማምጣት እችላለሁ። ስለዚህ ይሄንን ቴክስት ደግሞ ሌት ሰብትራክት ልበለው። ሶስተኛውን በተን ድራግ አድርጌ አመጣዋለሁ። ይሄንን ደግሞ መልቲፕላይ ልበለው። አራተኛውን በተን እንዲሁ ድራግ አድርጌ አመጣዋለሁ። ሶ this is divide ልበለው። ዲቫይድ የመጨረሻው በተን ካንስል የሚያደርግልኝ ማለት ክሊር የሚያደርግልኝ ሌት ካንስል እለዋለሁ ማለት ነው። እንደምትመለከቱት ኢንተርፌሱን ዲዛይን አድርገን ጨርሰናል። ስለዚህ የቀረን አሁን ረን ማድረግ ነው። ረን ለማድረግ እዚህ ጋር መጀመሪያ አንድሮይድ ዲቫይሳችንን እንመርጣለን። የኔ ዲቫይስ አይቴል ኤስ32 ነው። ይሄን ከመረጥኩ በኋላ ረን የሚለውን በተን እጫናለሁ ማለት ነው። ስለዚህ ዲቫይሱ ላይ አውትፑቱን የሚያሳየኝ ይሆናል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት አፕሊኬሽኑ ስልኬ ላይ ተጭኗል። ስለዚህ ይሄ አፕሊኬሽን እንዲሰራ የፈለኩት ምንድነው ሁለት ነምበሮችን ከዩዘር ይቀበላል። ስለዚህ እንዲቀበል እዚህ ላይ ኤዲት ቴክስት አለን። ኤዲት ቴክስቱ ላይ ነምበሮችን ማስገባት እንችላለን። ለምሳሌ 14 አስገባውኝ። ሁለተኛ ኤዲት ቴክስት ላይ ለምሳሌ 52 አስገባውኝ። ስለዚህ ይሄን ካደረኩኝ በኋላ አድ የሚባለውን ስጫን 14 ሲደመር 52 ድምራቸውን እዚህ ጋር እንዲያስቀምጥ ነው። ሰብትራክትን ክሊክ ሳደርግ ደግሞ የሁለቱ ሰብትራክሽን ቫልዩ እዚህ ጋር እንዲያስቀምጥ፣ መልቲፕላይ ስጫን እንደዚሁ መልቲፕሊኬሽን ቫልዩ፣ ዲቪዥን ስጫን ዲቪዥን ቫልዩ፣ ካንስል ሳደርግ ደግሞ እዚህ ጋር የተጻፉትን ነገሮች እንዲያጠፋ እና አዲስ ነምበር እንዳስገባ እንዲፈቅድልኝ ነው ማለት ነው። ስለዚህ የዛሬው ቱቶሪያል ይህን ይመስላል። ከወደዳችሁት ሰብስክራይብ፣ ላይክ፣ ሼር በማድረግ ወዳጅ እንሁን። በሚቀጥለው ቪዲዮ ላይ እዚህ ላይ የሁለቱን ነምበሮች የሚደምር አዲሽን ስንጫን ሁለቱን ድምር የሚያስቀምጥልን፣ ሰብትራክሽን ስንጫን የሁለቱን ነምበር ሰብትራክሽን ቫልዩ የሚያስቀምጥልን፣ መልቲፕላይ ስንጫን የሁለቱን ፕሮዳክት የሚያስቀምጥልን፣ ዲቪዥን ስንጫን ደግሞ የሁለቱን ዲቪዥን ቫልዩ እዚህ ጋር የሚያስቀምጥልን እና ካንሰል ስንጫን እዚህ ጋር ሁለቱን ነምበሮች ክሊር አድርጎ አዲስ ነምበር እንድናስገባ የሚፈቅድልን ፕሮግራም የምንጽፍ ይሆናል። እስከዚያው ደህና ቆዩ።